ሰዓት ጠሩ አለማውራት በጣም አስፈላጊ ከሚባሉት ነው ይሄ ቀውስን ከሚያባብሱ ቀውስ የሚፈጠረው ራሱ በሚስኢንፎርሜሽን ነው የተሳሳተ መረጃን በመበተን ነው ቀውስ ሲፈጠር ደግሞ እየባሰ የሚሄደው ችግሩ እየጨመረ የሚመጣው ሰዓት ጣሩ በማውራትና የተለያዩ መረጃዎችን እንደወረደ ለሰዎች በመስጠት ነው ይህ በጣም ጥንቃቄ ያስፈልጋል የሆነ ቦታ ላይ የምንሰማቸውን ዜናዎች ቀድሞ ለማውጣት ባለው ጉጉት ሊሆን ይችላል ፖለቲካዊ ጥቅም በመፈለግ ሊሆን ይችላል በተለያዩ ምክንያቶች ብቻ ቶሎ የማውራት ፍላጎት አለ ያ ነገር ብዙ ሰዎችን ለቀውስ መዳረጉ አልቀረም ሳያጣሯ ለማውራት በጣም ተገቢ ነው ብዙ ጊዜ ታማኝ ምንጭ የምንላቸው ነገሮች አሉ እኛ ያን ሰውዬ እናምነዋለን ግን ምናልባት ያ ሰውዬ ደግሞ ከሌላ አምነዋለው ከሚለው ሰው ነው የተቀበለው እንዲህ የተቀባበሉ በመሀል የሀሰት ወሬዎች ህይወት ይቀጥፋሉ ስለዚህ ለማውራት አለማውራት ሁለተኛ ተግባር ሊሆን ይችላል በሶስተኛ ደረጃ ደካሞችን ከጥቃት መከላከል በየትኛውም ቀውስ ውስጥ ደካማ የማህበረሰብ ክፍሎች አሉ እነዛን የማህበረሰብ ክፍሎች ተጠቂዎች ማይኖሪቲ ፖለቲካል ማይኖሪቲ ሊሆኑ ይችላሉ በአንድ ቦታ ላይ አናሳ ሆነው የሚኖሩ ማህበረሰቦች ሊሆኑ ይችላሉ ሴቶች ህፃናት ሌሎችም ለጉዳት ተጋላጭ ናቸው የሚባሉ የማህበረሰብ ክፍሎችን ወይም የጥላቻ ዘመቻ ሰለባዎችን ከጥቃት ለመከላከል መጣር አለብን እንደኛ ባለ ሀገር ይህንን ማድረግ አደገኛ ሊሆን እንደሚችል ሁላችንም እንረዳለን ኮስትም አለው ግን የሰውነት የሰውነት ባህሪ ነው አንዱ ሌላውን ለመርዳት መሞከሩእና ደካሞችን በተለይ ከጥቃት መከላከል ሊያጠቋቸው ከሚፈልጉ ሰዎች መደበቅ ሊሆን ይችላል በቻል ነው አማራጭ ሰዎችን ለማዳን ጥረት ማድረግ ይኖርብናል አጋርነትን መግለጽ በአራተኛ ደረጃ የሚታይ ነው ይሄ ደግሞ በውግዘት ሊሆን ይችላል መጥፎ ችግሮች ሲፈጠሩ ተባብሮ በማውገዝ ሊሆን ይችላል አጋርነትን መግለጽ በድጋፍ ሊሆን ይችላል አስፈላጊ ገዛዎችን ማድረግ መልሶ ማቋቋም ሊሆን ይችላል በጣም ብዙ ቀውስ አይተናል እና አጋርነትን መግለጽ ቃላት እንኳን የሰዎችን ልብ ሊያሽሩ ይችላሉ። ሰው ቁስል ሲሰማው መጠቃት ሲሰማው መጥፎ ነገሮች ሲሰማው ቢያንስ እንኳን በእንትን ደረጃ በቃላት እንኳን ብዙ ነገሮች መመለስ ይቻላል እና የቃላት መልካም ስራ በምላስ እንኳን ከሰዎች ከአንተው ጋር አይዞ አይዞሽ መባባል በጣም አስፈላጊ ነው ሌላው ሌላውና መሰረታዊ ነገር ቀውስ ሲፈጠር ፖለቲካዊ ጥቅም መፈለግን መተው ነው የትኛውም ቀውሱ ሲፈጠር ሰዎች ቀድመው የምናሰላው ይሄ የሁላችንም ችግር ነው ብያስባለው ከዚህ ውስጥ ፖለቲካዊ ጥቅሜ ምን ውስጥ ነው ያለው ፖለቲካዊ ጥቅሜ እንዴት አስከብራለው በምን መልኩስ አንድ ላደርገው የሚለውን ነገር ብዙ ጊዜ በስሌት ነው የምንፈጽመው ይሄ ከዚህ ንጹህነን ልንል የምንችል አለ ብዬ አላስብም ሁላችንም የተዘፈቅንበት እንደ ሀገር ያለንበት ችግር ነው ብዬ ፖለቲካዊ ጥቅም ፍለጋን ከቀውስ ውስጥ መፈለግ የብዙ ሰዎችን ህይወት ያቃውሳል